የዝነብ ናፍቆት ወዴት? ድርሰት ኤፍሬም ስዩም። የይሁዳ ድልድይና ሌሎች ሐሳቦች ከተሰኙ አጭር ልቦለድ ስብስቦች። የዝነብ ናፍቆት ወዴት? ይኸው 5 ዓመት አለፈው። ዛሬም እንዳለፉት ዓመታቶች የሚያወራው ከዓመታት በፊት ባዘጋጀው የስዕል ኤግዚቢሽን ላይ እጅግ በጣም ተወዳጅ ስለነበረው ስዕሉ ነው። ዋው! ይሄ ስዕል እጅግ በጣም ያምራል። ረጅም ስካርቫቸውን በአንገታቸው ዙሪያ ጠምጥመው ስዕሉን ሲመለከቱ የነበሩ ቆነጃጅት ከምስጋናው ጋር ስልኩን እየተቀበሉት፣ ታውቃለህ አይደል? ይሄን ስዕል መቼም አትደግመውም በማርያም። ኢትስ ላይክ ዋንስ ኢን ኤ ብሉ ሙን። መዳፉን በመዳፋቸው እየመቱ ያውም እየማሉ ማርያምን፣ እግዚአብሔርን፣ ወላሂ በቃ ማስተርፒስ ሰርተሃል፣ የማያዳግም ምን ነው እኔ በሳልኩት የሚል ህቡህ ምኞታቸው አይናቸው ላይ እየተነበበ እነሆ። ከዚያን ጊዜ ጀምሮ ሰዓሊው በድል የተሸነፈ፣ በምስጋና የተሰበረ፣ በተሳሳተ አድናቆት እየከሸፈ ሆነ። መልካም አድናቆትን በውስጡ የመጥረፊያ ገመድ ካደረገ የመልካም አድናቆት ሸምቀቆ መለየት አልተቻለውም። ሊያጠፉት ያሰቡት ራሱን ከሰዎች ወይም ከሌሎች ሰዓሊያን ጋር በማወዳደር ብቻ ሳይሆን ራሱን ከራሱ ጋር ነበር የዘጉት። ራሱን ለራሱ እጅ እንዲሰጥ ነበር ያደረጉት። ራሱን በራሱ ነበር የቆለፉት። ምክንያቱም ያውቁታል፣ የእርሱ በር ከተዘጋ የእነርሱ ወለል ብሎ እንደሚከፈት ያውቃሉና። እንዲህ አድርገው የልጁን መንገድ ቆለፉበት። እንደዚህ አይነት ስዕል መቼም አትደግመውም እያሉ ነገር ግን አስቀድማ የምጥን ከባድነት በበኩር ልጇ የተመለከተች እናት ከምጡ ሕመምና ፍራቻ የተነሳ ሁለተኛ ልጇን ለማርገዝ አሻፈረኝ አትልም። ምክንያቱም በልጁ ምክንያት ከሚከሰተው የምጥ ሕመም ይልቅ ናፍቆቷ አዲስ የሚወለደው የልጇን ግንባር እየሳመች ዓይኖቹን ማስተዋል ነውና። በእናቲቱ ፊት ቆሞ ይሄኛው ልጅሽ ከዚህኛው የተሻለ ነው ለማለት የሚደፍር የትኛው ሰው ነው? እናትየዋ ልጁን በሰላም ለመገላገሏና ልጅ በማግኘቷ ከሚሰማት ደስታ ይልቅ ምጧን ለማስታወስ መሞከር የመልካም ወዳጅ አስተያየት አይደለም። አንዳንድ ጊዜ ራሱን ከራሱ ጋር ያወያያል። ራሱ ለራሱ መልሱን ይፈልጋል። ራሱ ለራሱ የቆለፈውን የራሱን በር ራሱ ለመክፈት ይታገላል። ይህንን ስዕል መቼም አይደግመውም ሲሉ ምን ማለታቸው ነበር ይላል። ብዙ ጊዜ አሽሙር የሆኑ ንግግሮች የሚገቡት ዘግይተው ነው፣ ሁኔታዎች ካለፉ በኋላ። ሲጀምር ይላል እንደ ዘበት ተጥሎ የተረሳውን የመጥለፊያ ገመድ ለመፍታት እየሞከረ። ሲጀምር አንድ ስዕል መደገም አለበት ወይ? እንኳን ራሱን መድገም ይቅርና የሚመሳሰለውንስ መስራት ለጠቢቡ ሞት አይደለም ወይ? ታዲያ ለምንድን ነው አንዳንዶች ያከበሩኝና ያደነቁኝ መስሏቸው የዚያን አይነት ስዕል መቼም አትደግመውም እያሉ ያደነቆሩኝ? ቢዘገይም መደንቆሩ ገብቶታል። የደነቆረው በወሬያቸው ኃይል አይደለም፣ በእነርሱ ወሬ ኃይል ያበደው ወሬያቸውን አሜን ያላቸው የእርሱ ሐሳብ ነበረች። አሜን ሲል እንዳልክ ይሁንልህ አሉት። ይኸው ከ5 ዓመት በኋላ የተጠለፈውን ለመፍታት እየሞከረ ነው። እርግማን የሆነውን ምርቃት አድርጎ አሜን በማለቱ ተበሳጨ። አፉን መረረው። ምራቁን ሰብስቦ ፑ ብሎ አርቆ ተፋ። ያረፈበትን አላወቀም። በአይነ ህሊና ውስጥ ግን የአንድ ሰው ምስል ነበር። ምራቁን ሲተፋ ኢትስ ላይክ ዋንስ ኢን ኤ ብሉ ሙን፣ ዋው ዋት ኤ ማስተር ፒስ ኢት ኢዝ፣ ልንገር አይደል ይህንንማ መቼም አትደግመውም ያለው ሰው ምስል። ነገር ግን በቀፎ ውስጥ ማሩ ሙሉ ነው። በሞላ የማር ቀፎ ውስጥ ያለችው ንብ ግን ልቦናዋ ከቀፎ ውጪ ነው። የንብ ናፍቆት ወደምትቀስማቸው አበቦች ነው። ክንፎቿ እስኪበሩ ድረስ የንብ ናፍቆት ወደ አበቦች ነው። በርካታ ማይልስን ተጉዞ አበቦችን መሳም ለድካሟ የሚሆን ሽልማቷ ነውና በቤቷ ውስጥ ካለው የማር ክምር ይልቅ
በጽጌዎች ናፍቆት የንብ ልቦና ደስተኛ ነው። ወዳለፉት ጊዜዎቹ ተመለከተ። የተለየ ነገር የለም። ተመሳሳይ ናቸው። አንድ አይነት ቀለም፣ አንድ አይነት ወሬ፣ አንድ አይነት ሐሳብ። ከጊዜዎቹ ጥቂቱ የተቆነጠረው ይህን በሚመስል ስተት ነበር። አንዳንዶቹ አሁኖቹ በነበር የተወሰዱ ነበሩ። ከአምስት ዓመት በፊት ባዘጋጀው ኤግዚቢሽን ትዝታ። ከዚያ በኋላ ግን ኤግዚቢሽን ለማድረግ እጅ ሰጥቶ ነበር። ራሱ ለራሱ እነዚያን የመሳሰሉ ስዕሎች መስራት አልችልም በሚል ፍራቻ ነቃ። ወደ ራሱ ተመለከተ። ወደ ውስጡ አስተዋለ። የሚያውቀው ስሜት ነፍሱን ይወረው ጀመር። እንዲህ አይነት ስሜት ሲሰማው አንድ አዲስ ነገር ሊፈጥር ሲል እንደሆነ ከልምዱ ያውቀዋል። እጆቹን ምን እንደሚይዛቸው አያውቅም። መስራት የሚፈልገውን ስዕል የሚያየው ስዕሉን ከጨረሰ በኋላ አይደለም። የሚስለው ስዕል በአይነ ህሊና ውስጥ ጉልህ ነው። ከመጀመሩ በፊት ስዕሉን ያውቀዋል። እጅግ መልካም ውብ ስዕል ልቦና ውስጥ አልቋል። ከነበረው ይልቅ በሚሆነው ሊደሰት ነው። ይኸውም የመጀመሪያ ህመምተኛውን ከጭንቀት ስለገላገለውና ከህመሙ ስለፈወሰው የሐኪሙ ደስታ ፍጹም አይሆንም። አሁን በተፈወሰው ሰው ደስተኛ ቢሆንም ከጎኑ ያለው ክፍል ውስጥ ያሉ ህሙማን በማልቀስና በማቃሰት በእንባና በእውታ የእርሱን መምጣት ተስፋ ያደርጋሉ። የሌሎች ህሙማን ስቃይ በእፎይታ እስኪተካ ድረስ እርሱ እፎይታ የለውም። ለራሱ ቃል ገባ። ሕይወት ውስጥ ለእርሱ የሆነውን መክሊት በሥነ ሥርዓት ጠብቆ አትርፎና አብዝቶ ለመኖር መጪውን የሕይወቱን አዲስ ዘመን በአዲስ የሕይወት ፍልስፍና ለመምራት በተደረገው ከመኮፈስ አንድ ጊዜ የሠራውን አምስት ዓመት እያወራ ጊዜውን በራሱ ከመግደል ይልቅ በእያንዳንዷ ሰዓትና ደቂቃ አዲስ የሆነውን በማሰብ የታሰበውንም በመሥራት ለመጓዝ እንዴት እንደሚጀምረው ያላወቀውን ስዕል ሲጨርስ አስተዋለው። ልዩና ውብ ነበር። በሩ ሲከፈት ተሰማው። ጓደኛው ነበር። ከስንት ጊዜ በኋላ ዛሬ እንዴት ሊመጣ ቻለ? አለና በልቡ አሰበ። እጅግ በጣም ረጅም ጊዜ ባያየው ደስተኛ ነበር። ከፊት ለፊት ያለው ዛሬ የተሰራው ስዕል ረጅም ጊዜ ለሆነው ልዩነታቸው የሰላምታ ጊዜ ሊሰጣቸው አልቻለም። የሁለቱን ፍቅር የሥራው ፍቅር ይበልጥ ይመስላል። ኢትስ ላይክ ዋንስ ኢን ብሉ ሙን አለ በርከክ ብሎ ስዕሉን እየተመለከተ። ሰዓሊው አፉን መረረው። ምራቁን ሰብስቦ አክ ብሎ ተፋ ወደ መሬት። ምራቁ የወደቀው ከጓደኛው አጠገብ ነበርና ምነው በሰላም አለው አይን አይኑን እያየው። አሁን አዲስ ሰው ነኝ። አስቀድሞ በነበረው ሕይወቴ እንደ ሰነፍ አዳኝ ነበርኩ። አንድ ቆቅ እንደ ገደለ በቃኝ ብሎ ሲመለስ ቆቋን መንገድ እየበላ ቤቱ ሲደርስ ቆቅ እያማረው ከቤቱ ወደ አደን ከአደን ወደ ቤቱ እንደሚመላለስ ትርፉ ሆዱ እንደነበረ አዳኝ ነበርኩ። አሁን ግን ከዘመኑ ጋር እኔም ተለውጫለሁ። አሁን እኔ እንደ ንብ ነኝ። ከተደረገልኝ ሽልማት ይልቅ የሚጠብቀኝን ጭንቀት የምናፍቅ ንብ በቀፏ የማር ክምር ሳለ የምትናፍቀው ግን የአበቦችን ከንፈር ነው። እኔም እንደዚያ ነኝ ሆኛለሁም። በሠራሁት ነገር ላይ ተመስጦ ከመቀመጥ ይልቅ ሌሎች አዳዲስ ሐሳቦች ይገለጹ ዘንድ ልቦናዬን ከፍቻለሁ። የመጀመሪያውን መልካም አይተው ከሚያጨበጭቡልኝ እጆች ይልቅ ቀጣዩን የስቃይ ድምፅ የሚናፍቁ ጆሮዎች አሉኝ። ዐይኖቼ ጥበብና ውበትን ለመፍጠር ለእንቅልፍ የማይተኙ ከአዲሱ ዘመን ጋር አዲስ ሰው።